ማርቆስ ታሪክ ነገርን የልጄን እናት የጠበስኳት ጫሟን አይቼ አንተ ሙጃሌ ነህ እንዴ? ባንድ ዘፈን 500 ካሬ መሬት ተሸልም ያለው እኔ እኮ 13 ነው የዘፈንኩት። አንተ ቀብር ቦታ ነው የሚደርሰው። ፈልፈሉማ ታውት ከየት ነው የሚያመጣው ዝብርቅርቁን? ነው መብረቅ ጠብቻለሁ፣ ትዳር አፋታለሁ፣ ሳናቂ አንቆኛል፣ ሙጃሌ በልቶኛል ምናምን። ልጁ ሌባ ተይዞ ሌባ ያለ እየተከተለ ነው። ከዛ ፖሊስ ጣቢያው ሩቅ ስለሆነ ሰው እየቀነሰ በቃ ሁለት ሰው ሲቀር ቁጭ አለ ሌባው። ካልደመቀ አልሄድም አለ። ወልጄ ልጄን ረስቻለሁ። ልጅሽ ተወስዶ ነው አጠገብ ታነበረም ልጁ ተኝታ እና በእንቅልፍ በውሾች ማጅራት ተመትቻል። ስትል አሁን እኔ ራሱ አምሽቼ ስገባ ውሾች በቃ ዋይ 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 ተናድጄ ዘንበል ስል ሁለቱ እርስ በርስ ሊበላሉ። ለምን አንተ ነው ዘንበል ያለው? አንተ ነው ባባይ ቲቪ ነው ሁሉም ምርጥ ነው እዚህ የሚገኘው የምናካሄደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ትሌ ኮባሌ እባላለሁኝ ዋሸው እንዴ ላይ እኖራለሁኝ አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ ማርቆስ ውራሌ ሆኜ ውራሌው እንደምታውቁኝ ውራሌው የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ ባባይ ቲቪ ላይ አለሁ ራሴ አሌክስ ምድረፎ ጋሪ ልትቀደጅ ነው ደግሞ ፍርፍሩ እውነት አውርቻ አልሆነልኝም ደግሞ ለዋሽ ነው ሁሉም ምርጥ ነው እዚህ የሚገኘው የምናካሄደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ባባይ ቲቪ ክቡራትና ክቡራን ተመልካቾቻችን እነሆ ሰዓታችንን ጠብቀን ተገኝተናል። ዋሸው እንዴ ተጀምሯል። ዛሬ እዚህ እንግዳ ሆነው የመጡልን ቪክትሪ ፊልም ፕሮዳክሽን ስለመጣችሁና መሰግናለሁ። ቪክትሪ ፊልም ፕሮዳክሽን ጠቅላላ የኪነ ጥበብ ስራዎችን ነው የሚሰራው። የፊልምና የመድረክ ትወናዎች፣ ሙዚቃ፣ የድምፅ አወጣ ትሬኒንግ ማለት ነው፣ የሞዴሊንግ ስልጠና ይሰጣል፣ የተለያዩ ማስታወቂያዎችን ይሰራል። ጠቅላላ የኪነ ጥበብ ስራዎች በእውነት ማርቆስ፣ ጠቅላላ የብረታ ብረት ስራዎች እንደሚባለው ቪክትሪ ደግሞ ጠቅላላ የኪነ ጥበብ ስራዎች ናቸው። አድራሻቸው ቁጥር 1 22 አካባቢ ባታ ህንፃ አቤል ሲኒማ ወይም አሁን ዳይት ድሪምስ የሆነው ማለት ነው። ቁጥር 2 ደግሞ መካኒሳ ወረዳ 2 ወጣት ማዕከል ይገኛሉ። ቪክትሪ ፊልምና ፕሮዳክሽን ስለመጣችሁ እጅግ አድርገን እናመሰግናለን። እንዲሁም የድርጅቱ ባለቤትና ስራ አስኪያጅ ቴድሮስ በቀለ እጅግ አድርገን እናመሰግናለን። ቪክትሪ ፊልም ፕሮዳክሽን በርካታ ነገሮች እንግዲህ ሰሞኑን ከኛ ጋር ነው የሚከርሙት። ምርጥ የኪነ ጥበብ ስራዎቻቸውን ያቀርባሉ። ስለመጣችሁ እጅግ አድርገን እናመሰግናለን። ከዛ በፊት ከመግባታችን በፊት ዛሬ እስቲ በቪክትሪዎች እንጀምር። ከቪክትሪ ሚኪያስ ዝናቡን ወደ መድረክ እንጋብዘዋለን። መጥቻ ሚኪያስ እሺ፣ አመሰግናለሁ። ሚኪያስ ዝናቡ ነኝ። የቪክትሪና ፊልም ፕሮሞሽን ተማሪ ነኝ። በእኛ ትምህርት ቤት ህግ ይባላል ትባላለች ምናምን ማለት አይቻልም። እስቲ አንዴ ጥላሁን እልፍነ ነኝ በል። ልክ እንደዚህ ማለት ነው ነኝ ነው ምንድን ነው። አመሰግናለሁ። ሰላም ሰላም ሰላም። አንዴ ስለፈራ አታጨበጭው። አመሰግናለሁ። ዛሬ መጣሁበት አንደኛ መልእክቴ ክስ ለማቅረብ ነው። ለእነማን አትሉ? ለፍልፍሉ ማርቆስ፣ ለጥለይ፣ ለደምስ ብሎኝም ለአሌክስ ይዣለሁ አንድ ክስ። እንዳትታሰሩ ብትሉ ይሻላል ቀስ። ዋ እኔ ተናግሬያለሁ። ክሳችን ምንድን ነው? ያው ካላችሁማ በቃ ልናገር።
ወይ ማን ፈቅዶን ማንስ አዟችሁ በእናንተ ምክንያት ያገሬውስ በሳቅም ይፈርስ ቲቪ ላይ ተጠዶ ቲቪ ላይ ተጠዶ ታሪኩን ይሰማል ያልተነገረውነት የማይታይ ፍዳ አንዳንዴም ይሰማል በጥራቃ ቀደደ አራንተ ይጥሊ ከየት አምጥተ ነው ያውሉ ቀደዳ ጆሮአችን እስኪ ደማ መታፈነደ ክፉ አመልን ተውሻት ጀምራል ونت يارورات كوبلي رستال اي كوبلي كفو عملي اي كوبلي كفو عملي فلفلو ما تاغوت كيت نو مياماطو زبرقرقونونت مبرق تبچالو تدار افاتالو تاناقي انكونيال موجالي بلتونيال منامن منامن ما انو دمو يانيا ቁራሊው ቁራሊው አጫጣሪው ሲያል ቁራሊው አሮጌ ታመረ ቁራሊው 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 ነኝ እኔ ቁራሊው በጣም ተቃሚ ነኝ ቁራሊው ለሀገር ለወገኔ ቁራሊው ጃሪካኑን ተታ የቀባጠርሙስን አላዋጣ ሲል ጀመር ቀደዶ አራቱ አራቱ ወናተና ሰቱን ባታቀው ነበር እኔን የሚገርመኝ ለምን እንዳትለኝ ያንጓለለ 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 ደሞ የራሳው ታወና አባጁ ሰው እንዴና አሌክሶ መታደናገረው ያንተ ድምጽ ለስማ ወይስ ሊሉሉች ግራ ገባኝ እኮ ደሞ ሸቶቹ ቀኑን ሙሉ አወራው ለቴ ተከብሮ ፈስሰማ አደርኩ አጥንቴ ተሰብሮ አወየው ቀደዳ የሚሰማው ውሸት ይሁሉም ይሆነው ደሞ በማን ምክንያት በኔ ደምሴ ደምሱ ወይ ዴበራ ሴበራ ደምሴ ደሞ ጎጎገ እንዴ ነደምስ እንዴ ነደምስ ቤተሰብ ሰላም ነው ሁሉ ሰላም አንተ ነሰብስ በጉድም ተታሰር ብቻ ብዬ ብዬ ብቻ ግራ ገብቶኝ ይሁሉ አውርቼ ዋሽው እንዴ አልኩኝ ከሱንም ከስሼ በጀመርኩት አፌ ፍርዱን ልጨርሰው ይግባኝ እንዳትሉ በቃ ወስኛለሁ ለዋሽው እንዴዎች የሚገባው ይህ ነው የሳቆች ብልጭታ አው የሳቆች ብልጭታ ሀገርን ያበራል አንድ ሰው ስቆ ሌላውን ካሳቀ ደስታን ተከትሎ ሀገርን ካሞቀ ድህነት ይጠፋል ምቀኝነት ያራል ሁሉም በሀገሩ በደስታ ይስቃል ሁሉም በገፈገግታ ገነትን ምድር ፈጥሮ በህብረት ጸድቃል አመሰግናለሁ ሚካስ ሚካስ ዝናቡ ከቪክቶሪ ፊልም ፕሮዳክሽን በጣም እናመሰግናለሁ እኔ በጣም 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 ጎበዝ ልጅ ስለሆነ በዋሽንግተን ዲክሩስም ስንጀምር እንደዚህ ጀምረን እኛም እዚህ ጋር የመጣነውና ትልቅ ልጅ መሆን የሚችል ነው ምስክርነት ሰጣለሁ ምክንያቱም 30 አመት ነው በመድረክ የቆየው መድረክ ያያዙ በጣም ጥሩ ነው ሞቀለ አሚኩ እዚሁ እንዳለ ሚካስ በጣም አሪፍ ነው አቀራረብ ያለው አይደል እንዴ አንዳንድ ጊዜ ምን አለ መሰላችሁ ጥሩ ዋናተኛ ለመሆን ግዴታ የዋና ገንዳ ያስፈልጋል አይደል እንዴ ሰው ጥሩ ስራ እንዲሰራ ግዴታ የሚሰራበትን ቦታ ማዘጋጀት አለበት ስለዚህ በማንኛውም ጊዜ አዳዲስ ፈጠራዎች ባሉ ሰዓት ዋሽው እንደና እንዲሁም ደግሞ ከዋሽው እንደ ውጭም አባይ ቲቪም ላንተ ክፍት መሆኑን እንገልጻለን በዚህ አጋጣሚ ሚኪና መሰግናለሁ በደጃዋን ሸኛለሁ እሺ በየ ሚካኤል ዘናቡ ነው ያልከው ዘነበብን ዘነበብን አንተ ጥልዬ ደሙ ከሶን ከሆነ አውድሶ እንዴት እንደሚሆን አሰብኩ አዎ ሚካኤል ስላዝናናን እጅ ጋር ገና መሰግናለን ቪክቶሪዎች እንደ ስማቸው በድል ጀመሩት አዎ በድል ጀመሩ ቪክቶሪዎች እናመሰግናለን እናንተ ነው ወደ ዋሽው እንደናልፋለን እንግዶቻችንን እንጋብዝ አዎ ባለፈው ሳምንት ማን ነበር የጋበዘው እኛ ነበርን እሺ ስለዚህ ወየ ቪክቶሪ ማለት ትልቅ ዛፍ ነው አዴ ቪክቶሪ ነው ቪክቶሪ ቪ ቪ አንተ ፍንጭ ስለሆንክ ነው ቪ ያውል ቪክ ቪክስ ነው ትሪ ደሞ ዛ ቪክስ የተቀባ ትሪ ነው ያሳስተሃል እኔ ሻላለሁ ቪክቶሪ አዎ በቃ ያው ቪክቶሪ ነው አዎ በቃ አሁን ሰምቼ ነው ማላቀው እንግዳ ጋብዙ እንግዳ ጋብዙ እናንተ በሞራል ብቻ ተቀበሉልኝ አዎ ፈታኝ ምን ነው ዛሬ ምርጥ ነው እስሚገኘው የምናካሂደው ጨዋታ
ድምጻዊ የሺ ታደሰ ወይ በቅጽል ስሟ የሺ አኒጎ አኒጎ ስለመጣሽ እናመሰግናለን። የሺዬ ወይዬ ዋቁጃለ አንዳ ዋቁጃለ እወድሃለሁ ማለት ነው በዚህ ማለት ወማሃይ ወማሃይ ሪያ ወርነገተክ ሃይ ሃይ ዋናው በቅጽር ስሟ መስካውን ድረስ ብዙ ዘብ ሙዚቃ ይሰርታለች ግን የሺ አኒጎ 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 ማለት በሶማሊኛ ምንድነው እኔ ማለት ነው የሺ እኔ ነኝ ማለት ነው አደረጀ እሺ ደምሴ የሺ ዘፈን ጅግጅጋ ላይ እጅግ በጣም የበርበረሰቦች ጊዜ በጣም ብዙ ሰዎች የሚወዱት በጣም ልዩ የሆነ ሙዚቃ ነበር። በጣም ያው ከኢትዮጵያ ክልሎች ጅግጅጋን በጣም ነው የምንወደው። አዎ በጣም ጅግጅጋ ላይ በጣም ብዙ ስራው ጅግጅጋን ብቻ ሳይሆን ቀብረዳህር አለ፣ ጎዲ አለ፣ ጎዲ አለ፣ ሁሉ አለ፣ ሁሉ አለ እና እጅግ በጣም ተወዳጅ ዘፈን ነው ይሄ። ከልብ እናከብርሻለን ሟ ጅግጅጋ። ምን ገጠመኝ አለ ተሰባ? አዎ ምንድነው? በኋላ አሁን ላውራ? አውራው ገጠመኝ። አሁን ላውራ? አዎ ገጠመኝ አለኝ። ምን መሰላችሁ? አንድ ቀን የሙዚቃ ዝግጅት ነበረ እንዳጋጣሚ እኔ መድረክ መሪ ነበርኩ። አዎ እኔ ሰርግ ነበር። አዎ ከዛ ሙዚቃዋን እየሰራች እሷ ትንሽ ከኛ ሻል ያለ ስልክ ነው ያዘችው። የጅጅጋ ልጅ አይደለች የኛ እቺ 3310 ነች። የኛ አይቀርም ቆጣሪ። አዎ የኛ ቆጣሪውን አይቀርም። ሁሉም ዘፋኝ ሁሉም ሙዚቃ መሳሪያ ካሜራቸው የደከመ ነው። ከዛ እሷ ያው ካሜራዋ ጥሩ ነው እየዘፈነች አንዱ ከመሐከላችን እኔም ዘፋይ ነው መሰለ አንቺም ዘፋይ ነው መሰለሽ? አዎ ከጎናችን ቁጭ ብሎ ከጎናችን አዎ እግሩን አጠማምሮ ቁጭ ዘፋይ መስሎት ከሷ ትዘፍናለች ሰው ይጨፍራል። ከመግባቷ በፊት ምን ታደርጋለች? ቀረጸኝሽ ያኔ ለቲክቶክ ለምን ልታረጋው እንደሆነ ቀረጸኝ ብላ ሰጣው። እሷ ታቀልጣለች ህዝቡ ይጨፍራል እሷ ታቀልጣለች። ከዛ ልጅ ቀስ ይያለ እየቀረጻት ሂልተን ነው አይደል? አዎ ሂልተን። በሩ ጋር ሲደርስ በበሩ እሷ ትዘፍናለች እሱ ሹልክ ብሎ ዘፍና ሲጨርስ ስልኬሳ ስልኬሳ አለችኝ። እንዴ ካንቺ ጋር አይደለ እንደመጣው ሄደ ግዳው ስራውን ትቼ ነ በሂልተን ቁልቁል በጓሮ እንዴት ነበር ያለው? በጋ ማዲንጎ ነብሱን ይማር። አዎ ማዲንጎ ነበር። ደረጃ ብዙ ነበሩና አዎ የዛን ጊዜ አምስተኛ ስልኬ ነበር ሁሉ ቀን እና ያዋጡ ነበር የሚገዙት። ማዲንጎ ነብሱን ይማርና ሶማሌ ካሁን ወዲህ አንከፍልም አለኝ። የሺ በተጨማሪ ሌሎችም ዘፈኖች አሏት። የተወደደችበት ደራ ሚል ሙዚቃ አላት ናፈከኝ። እንዲሁም ደግሞ አዎ ካሌ ካሌ ሶማሊኛ ሌላም ተጨማሪ ካሌ ካሌ የሚልም አላት። በተጨማሪ ኦሮሚኛ በሃደርኛ ሐማሬሳ የሚልም ሙዚቃ አላት። የሺ ስለመጣች እጅግ አድርገን እናመሰግናለን። አሌክሶ ስለ የሺ የምትለው ካለ? አረ ምን አወራለሁ ጉድሽ ተጋለጸ። እስከዛ በጣም ቢያንስ ወደ 9 አመት ጓደኛዬ ነው። አረ አሁን ምን ልግባባው? በጣም ፎጋሪ በጣም እኔ አንቺ ሞባይል ተሰረሽ ከባር በጣም እንደተቀየረው ይሆናል ልጅን ሰርቀው ማለት በጣም አራዳ ነው። አሌክስዬ እውነት እኮ በጣም የገረመኝ ካሜራው ያምራ ሞባይሉ አይሷ ብቻ ነው አንተ ለምን ያሰረከው? በጣም ሞባይሉን በጣም አሳብ እውነትና ኮጎናችን እየበላ እየጠጣ ልጁ ምን ይለኛል ምንድነው የሆነ እንትን ቦታ ሰርጋለኝ ምናምን ይለኛል። ከዛ ብዙ ጊዜ እየጣልኩ እያስቀመጥኩኝ ብዙ ጊዜ ስለሚወሰድብኝ እንዴት እንዳመንኩት እኔ እንጃ ዘፈኔ ሲገባ ቁጭ አርጌ ሄድኩኝ። ከዛ በኋላ እሱ ለካ እየቀረጸ ላጥ ብሏል። ግን የሚገርማ በቃ ልክ ሲሄድ አውቄያለሁ ሞባይሌ ነው ስለታል። ለአምስተኛ ጊዜ ነው አው እንደዚህ የምትወሰደው? በጣም አሁን ሴት ነኝ ያረክሽ ሞባይልሽን ማርቆስ ጉዳዩ ነው ያሰው እንደዚህ ተሰረቀሰው ለኛ ያሰው የባህል ዘፋኝ ናቸው ሞባይል ሰጠውት የዘፈኑ ነው እና ዘፈኑ ላይ ናቸው ልጁ ይወጣ ይያዩ አረ ገዳሜ ገዳሜ አረ ገዳሜ አረ ገዳሜ ግጥሙን አይቀይሩት ስልኳን ለም እኮ ያሳቀኝ ሜጀሩ ነው። አሌክሶ ንገረን በእናትህ የሺ እኔ እንጃ በኋላ ትዜ በጣም ብዙ ነው ያሳለፍ ነው እና
ሁሌ ግን በጣም የሚገርመኝ ነገር ዘፋኞች ጓደኞች አሉ ይመስሉ እና ሰለሞን ቦጋለም በዚህ አጋጣሚ በጣም ነው የሚወዳትና አብረን ሆነ በጣም የሚገርመኝ በጣም በአስር ዘፈን አትታማም እኔ ዘፈን እንደውም እንድሰማ ያረጋችኝ እሷ ነው በኋላ እናስብላታለን አዎ እናስብላታለን በኋላ ምስጢራችን ይወጣል ቀስ ይያለ እንግዳ ከገባ እሺ ፍልፌ አይ ጥልዬ የምነሱ የስልክ ነገር ስታነሱ እኔ በጣም ምትገርመኝ ባለቤት እንዴት እንደሰረቀው ኤርፎን ይዘመጣ ዘፈን እየሰማች ሰርቋል አቤት መጣለች እንዴ ይያል እንዴ ይያ ወይ አንደኛው ለባ እየዘፈነ እንዴ ይያ ለከተ አንደኛው ስልኩን ወስዶ አንደኛው እየዘፈነ ይከተላታል ለከ ኮማንድ ነው የሚባለው አንተና የተጫወተው ጨዋታ አለ ማለት ልጁ ሌባ ተይዞ ፖሊስ ይዘውት ይሄዱ ህዝቡ ሌባ ሌባ ያለ እየተከተለ ነው ከዛ ፖሊስ ጣቢያው ሩቅ ስለሆነ ሰው እየቀነሰ በቃ ሁለት ሰው ሲቀር ቁጭ አለ ሌባው ካልደመቀ አይደለም ማለት በማንኛውም እሺ ስለመጣችሁ ጋር ደግሞ እናመሰግናለን እንግዳችሁን ጋብዙ እንዴት እንደሆነ አላውቅም ያ ሰራተኞች ነው ቆመን እየመጣን ይያሉ ለገባን ነው ትሪዩን ከነትሪዩ ነው አንድ ላይ እንዴት እንደሆነ ምክንያቱ አላውቅም ግን ራሱ መጠየቅ ይሻላል እኔን አለኩኝ ጫፌንም አለካኝ ማንንም ሰው አለካኝ ግን እሱን ቀጠቀጡት እናማን ራሱ አይናገርም እንዴ እኔ ስራተኛ አይደለም እኔ ራሴ አስተራጋጅ ብንሆን ስራችንን ነው እየሰራን ያለነው እንዴ ደንበኛ ንጉስ ነው አላላችሁኝም እንዴ? አስገደሉኝ እንጂ ደንበኛ ንጉስ ነው ብላችሁ እንዴት አስገደሉኝ አላችሁ እንዴ? ምንድነው ማን ነው እንደዚህ ያደረገ? ካስተመር ነው 5 ጊዜ እኮ ነው ለጠለጠኝ። 6 ነው ዝም በይ አንዱ ወጀራ ማን ነው? ካስተመር እኮ ይታል? ይው አንዳል ደግመ ምንድነው? ደንበኛ ክቡር ነው አላላችሁ? ደንበኛ ክቡር የሚሆነውኛ ቤት መጀመሪያ እኛን ስታከብር ነው። ደንበኛ ንጉስ ነው አላላችሁ ምን እንደፈለግን? እኛ ቤት ደንበኛ ንጉስ የሚሆነው መጀመሪያ ልጆቹን ስታነግስ ነው። ናውጣ በቃ በነቀል ቀጥ ብለህ ውጣ። አይ ከፈር ቀጥ ደሞ ግራን የመጣው ሰው አይ ቴጌ ቴጌ DMC Real Estate ከ5% እስከ 25% ድረስ የሚሆን ታላቅ ቅናሽ ይዞልዎት ቀርቧል። በመዲናችን አዲስ አበባ ከሜክሲኮ 7 ኪሎ ሜትር እንዲሁም ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ በሚገኘው በለቡ መብራት ኃይል ለመኖሪያ ምቹ በሆነ ስፍራ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ ቴክኖሎጂ በአልሙኒየም ፎርምወርክ እየተገነባ ባለው የመኖሪያ መንደራችን ውስጥ ጂምናዚየም የልጆች መጫወቻ ስፍራ በቂ የመኪና ማቆሚያ ሰፊ ቴራስ በብሎክ 5 ሊፍቶች የተገጠመለት ከስቱዲዮ እስከ ባለ 4 ቅድመ ክፍያ ከ600 ሺህ ብር ጀምሮ በመክፈል የቤት ባለቤት ይሁኑ 50% በቤቱ ውስጥ እየኖሩ የሚከፍሉት የባንክ ብድር አመቻችተናል DMC Real Estate በኢትዮጵያ ቴሌቪዥን እጅግ ተወዳጅ የሆነው ተከታታይ የቴሌቪዥን ድራማ እቴጌ ላይ እቴጌ ሆና የምትጫወትልን ቤልሰን ንጋቱ ስለመጣሽና መሰግናለሁ። ይሄንንም እንዳታወልቀው እስከመጨረሻው እቴጌ እንደሆነሽ። እሺ፣ አመሰግናለሁ። ቤልሰን ንጋቱ እቴጌ በሚለው ተከታታይ ድራማ ላይ እየተጫወተሽ ነው ያለችው። ከዚህ በተጨማሪ ደግሞ የመጀመሪያ ፊልሟ አይራቅ አይደል? አይራቅ ነው ፊልሟ። ከዛ ሰኔ 30 ከዛ ኢትዮጵያ
በራስ መንገድ በእናት መንገድ ጎረቤታሞቹ ሲትኮም ላይም ተከታታይ ድራማ ላይ ዳር ሀገር የሚለው ራኬብ ጉድፈላ ሳሎን ብቻ ተዘርዝሮ አልቀም ቴጌ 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 ዛሬ እንግዲህ ብትወያየው እቴጌ ናቸው ዛሬ ገና እጅ ላይ ሆነ እንጂ ምንጭ ላይ ነበር ቴጌ ስለሆነ ተወዳጇ ተዋናይት በልሰን ንጋቱ ስለመጣሽ እጅግ አድርገን እናመሰግናለን እናመሰግናለን ክብራትና ክብራን ተመልካቾቻችን ዋሻው እንደ ተጀምሯል በቀጥታ ወደ ዋሻው እንደ ነው እናልፈው እንግዶቻችን ዛሬ ተመልካቾቻችን ቪክቶሪ የፊልም ፕሮዳክሽን ናቸው እስቲ ለራሳችን እንዲሁም እንግዶቻችን የሆኑት ድምጻዊት የሺ ታደሰና ተዋናይት በልሰን ንጋቱ ስለመጣችሁ እናመሰግናለን ወደ ዋሻው እንደ እናልፋለን ማርቆስ ታሪክ ነገርን እሺ የልጄን እናት የጠበስኳት ጫማ ነው እቺ አንተ ኩሙጃሌ ነህ እንዴ ኮሌስትሮል ነው ተጥቶል ማርካ ቀርቀራ ነበር መተደው አው ብዙ እኔ ጫዋ ስሎ በብዛት መሬት መሬት አይቼ ነው ሌላ ሰው ይመስል ከሚሰማ ስለዚህ አሁን ሳሻንጉሊት ወዳ አታውቅም ከተማው ላይ ብዙ ጫማ ያረጋው አይ እነሱ እግራቸው አንድ አንዴ 3 2 ስለሚሆን እነሱን አልወደድኩም እግሯን አይተፊቱ አንዴ ገመትከን አይ መጀመሪያ ጫማውን ነው ወደድኩት ኦኬ ምን ጫማ ነበር ያረጋችሁ ምን ጫማ ነጠላ ጫማ አይ ክፍት ጫማ ምን አይነት ጫማ ከለሩ ያገባተን ሲ ጫማውን በሱ ከሆነ ልትነግረኝ ይገባል ከለሩ ፒንክ ነው ፒንክ እ ፒንክ ፒንክ ነጠላ ጫማ ፒንክ አይ ይሄ የቱ ጋር ነው ያያህ እ የት ትምህርት ቤት ኦኬ እኮ የት የት አው እዛ እንትን ብሎኬቱ አለ አይደል ከብሎኬቱ ጥፍ ስትል ወንበር አለ አይደል? አይ እኔ አይደለም ሊሌ የፈለገው ትምርት ቤት እኔም ከሆነ ጆሮውን አስይዘው ነበር አስማን አይ እኔ በጣም ዝቅ ትምርት ቤት ሲሄድም ስመጣ ስገባም እንዲያልኩ ነበር ከሰው ጋር ተጋጭታ ከመለከምባርህ አቀርቀረ የሺ ጠይቀው ግንባርን ማርቆስ እያቀረቀርኩል ቀን ስትሄድ በአጋጣሚ ግንባርን ሰው ብሎ ያቀም አይ ሁለቴ ነው የተጋጨው አደለ ግን አቀርቀረም ተሄዶ ምን ይጣፋብኛል ብለ ቀልሙ በቃ እኔ የሰው አይን በጣም ስለሚበላኝ ብዙ ጊዜ የሰው አይን ስለም ሸንኮራ ይበላል እንዴ ሰው እና አማን አይታህን ይወደድ ካትሷን አዎ እና ምን አቀና ብለ ስታያት ከዛ እንዴ ምሻ ሰላም ነሽ ፒንክዬ ምናምን ብዬ ተተዋውቃት ጫሚቲ ያልኳት እሺ አንተ ተተዋውቃት እሷ ምን አለች ጫማሽ ነው እቺ ነው ስትላት የሷን ጉድ ነው መስባት እ ምን አለች እሷ ማሰረው ነው አለች ለጣላ ጫማ ጋር ማሰረው አይ ይሄ እንዲሚገባው እኮ ተነጋገሩ እኛ እንደ እውነት ውሸት ባንተ ለጣላ ጫማ ጊዜ የሚፈጅ የለ ዋ አረቡ ትርፍ ነው እ ታው ይሄ ቀደዳ ነው ማርቆስ ቁሳቁስ ይወዳል ማቴሪያል ነው ማቴሪያሊስት ነው ማቴሪያሊስት አው ወይሊ ሰራው ፈልጓል ጫማ አው እሺ ቆይስ ለሽ ድልልስታ የች ምን ይመስላል አይ እንዴ እኔ አቀርቅሮ በጫማ አይጠፈስም የልጁን እናት ይጠፍሳል አይጠፍስም በነገር ይጠፍሳል ወይ በነጠላ ጫማ ሊማታት ይችላል ስለዚህ እኔ አሌክሶ ምን አልክ ቆይስ ቆይ በእና በእንግዳ እሺ እሺ አውሽት ውሽ አሌክሶ ውሽት ውሽት የሽየ እሺ እንዴ ማርቆስ እኮ ዝናብ ሲመጣ እሱ ነው የሚነግረው እንዴት እንዴት ከናም ነው የሚሄድልኝ ሊመጣ ነው ይላል ማርቆስ የልጄን እናት የጠበስኳት ጫማዋን አይቼ ነው ለቆራዶ ፈልገው ነው ጫማዋን ለክሊፕ ያለው ነገር ፍልፍሉ የሽየና አሌክሶ ውሸት ነው ብለዋል አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው እውነት ነው እውነት አብራራለን አብራራለን እና በረፍት ሰዓት ያው ቁጭ ብዬ እሷም እዛ ጋር ቁጭ ብላ መጀመሪያ ያየሁት ጫማዋን ልጅቷን ጭራሻ ላይ ያየኋት ጫማዋን በጣም ወደድኩትና ረጅም ሰዓት አየሁትና ጫማዋን ከዛ እስቲ ልጅቷስ ማን ነው ብዬ ቀናሰ ያው የልጄን እናት አየሁት ቀስ ብዬ ተጠግቼ ያው ጫማዋን እየነገርኩ ስሜን ተናገርኩ
የዛን ጊዜ ያው ስልክ የለም አይደል? አጥራጫዋን ጠየቅኩኝ። ያው ከዛ ትምህርት ቤት ድሮ እኮ ምንድን ነው ስልክ አትቀበልም። ልብሷንና ጫሟን አይተ መከተል ነው 9 ሰዓት በዛው ይሄው ነው ይሄን እንኳን ለዛ በቃ። አሁን ለምሳሌ ዳሽ መሐሙድ አህመድ መጀመሪያ የሰራባት የነበረችውን የሊስትሮ እንትን አስቀምጧታል። ጫማውን አስቀምጣችሁታል? ቁራሌው አይደለም አስቀምጣዋል ደርያው። አረ ባክ እዚ አይ ፊት መደደል ነው ሴቶ ጫማችሁ ነው አሁንም አቀርቆራል። ለማንኛውም ቆንጆ ታሪክ ነው ማርቆስ፣ በጣም አሪፍ ገጠመኝ ነው። እንኳን ለዚህ ያበቃ። አንድ ለዜሮ አንድ ለዜሮ ሆነዋል። አሌክሶ ታሪክ ንገረን። በውሾች ማጅራት ተመትቻል። ምን ነው ስልካቸው ልስጣችሁ? ጠይቁት። አይ እኔም ውሾቹ ምንም ረራ ያልሰጡም በቃ ነጠቁ። ግን ነጥቀዋል? አዎ ነጥቀውኛል። ይዘውበት ሄዱ? ጠይቂ። እሺ ማታ ማታ ውሻ በእርግጥ የሆነ አንድ ሰው ጭር ባለበት ውስጥ ስትሄድ ይጮኋል እና በዛ ስሜት ነው እኔ ስሜታቸውን አልነገርም። እኔ ጨርሻለሁ። እኔ ጥያቄ ይጨርሳል። አንዴ ቀን ላይ ለክፋቸው ነበር? አይ እኔ ቀን ስፈራ ነው። ማታ ነው የምገባው። ማታ ነው የሚያውቁ? እኔ የምገባው ማታ። እሺ እኔ መጨረሻ ጥያቄ። እሺ ቅንጥብጣቢ ነው ያስከው ወይስ ስንት ኪሎ ነው? ምንድን ነው ቅንጥብጣቢ ነው? ቅንጥብጣቢ ነው ስጋው ወይስ በኪሎ ነገር? ስንት ኪሎ ነው? አንድ ተኩል የጥሬ ግማሽ ደግሞ የወጥ። አረ ያያ ነው። አንተ ነው የምትቀማኝ ወጭ ወጭ። ይሄን ምን እንመካከለ? እንመካከለ ጥሩ የተረጋጋሉ። ምንድነው ወሰለ? ማታ ነው። አዎ ስጋ ይዟል። አዎ ውሾች ድፍረት አላቸው። ማታ ሲሆን አዎ አይለቁም፣ ይከተከተሉና አዎ ሊነጥቁት ይችላሉ። እነት ቀን ሰው ሊያያቸው ፈርተው ነው ማለት ነው አይደለ? ማታ ማታ በጣም ደፋሩ ገሺ ነው። ቀን ያፍራሉ ማለት ቆይ ቤንሰን ምን አለሽ? ቤንሰን ጮክብለሽ እንጃ። እኔ አላሳምንም። እኔም አላሳምንም። ኧረ ተው እውነት ነው። አይ ውሻ ስጋ እኮ ነው ያለው። ማጅራት እኮ ውሸት ነው። እሺ ጥሌ ምን አልክ? እውነት ውሸት ነው። ውሸት ማርቆስ ዩ ኤንድ ሚ ውሸት ውሸት። እሺ አሌክሶ በውሾች ማጅራት ተመትቻለሁ ያለውን በአብላጫ ድምፅ ጥላሁን ቤልሰንና ማርቆስ ውሸት ነው ብለዋል። አሁን አሌክሶ ያወራው ነገር እውነት ነው ውሸት ነው ነበርክ? እውነት ነው። ጥላሁን ይቅርታ ጠይቁት። ይቅርታ ጥልዩ፣ ይቅርታ ማረች፣ ከላዩ ላይ ስጋ ይቅርታ። እግዚአብሔር እሺ። ጥልዬ ግን ምንድን ነው መሰለ፣ አንድ ገጠመኝ ነበረኝ። ውሻ የሆነ ሆቢ አለው። ማታ ማታ ሲሆን እኔ አሁን በኮብልስቶን ማታ 8 ሰዓት 7 ሰዓት ምናምን ከሄድኩ ይጮዋሉ። ያ ቀንም አቃቸው ውሾች ናቸው። ስለዚህ ማታ ማታ ይጮዋሉ። የኔ ገጠመኝ ግን ከዚህ ወጣ ያለ ነው። መኪና ሌሊ ሌሊ ነበር የምንለማመደው። አሁን በአንድ ቀን አራት ውሻ ገጭቻለሁ። እኔ ከጠየቃችሁኝ አራት ውሻ ገጭቻለሁ። ጃልሜዳ ጋር አንዱን ገመታሁት። ከዛ ስሄድ 6 ኪሎ ጋር እንደገና ሌላ ውሻ ሮጦ መጣ ጎማው ጋር፣ እሱንም ደገምኩት። ከዛ አፍንጮ በር እንደዚህ ዳገቱን ስወጣ ደግሞ ሁለቱ እንደዚህ እየመጡ ነበር። አንድ ላይ መተዋቸው አቁሜ ማዘጋጃ ተቀጠርኩ። እንዲሁ ነው ጋብረ ማታ ይጮሁብኛል ያልከው፣ እንዴ እያጨድካቸው እንዴት አይጮሁ? ሰማኝ በየቀደም በየሀሉ ውሻ ቀጥ ብሎ ሲሮጥ እኔ አይቻለውቅ። ኧረ እንዲህ ቀጥታ እንደዚህ የለም። እንዲህ ቆይ እስኪ ያሳየው። እንዲህ አይሄድም፣ እንደዚህ የለም፣ እንዲህ ነው። ብዙ ፊልሞች ላይ እና እኔ የውሻ ነገር ሲነሳ ምን አስታውሳለሁ? ስጋ ቤት ሂጅ ነው አሁን ቅድም ቅንጣቢ ስትል ቅንጥብጣቢ ከእኔ ጋር ቁርኝት አለ። አተሰኝን እሱ ቅንጥብጣቢ አለ፣ እሱ ቅንጥብጣቢ አለ። አሪፍ ቤተሰብ ናቸው። እና ትንሽ ቁርኝነት ስላለ ስጋ ቤት ምንድን ነው የምለው፣ ስጋ ሻጭ እባክህ ለውሻ ቅንጥብጣቢ ፈልጌ ነው ስለው፣ ስጋ ቆራጩ እዚህ ነው የምትበላው፣ ይዘህ ትሄዳለህ።
ايه انت نون ساتسكبا نصو نصو نتقلل يلال ስለዚህ ያው ጃኪ ጃኪ አንዴ ስትላው ማታ ማታ ይጮሃሉ ስትል አሁን እኔ ራሱ አምሽቼ ስገባ ሁለቱ ውሾች በቃ ዋይ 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 ታናድጂ ዘምበል ስል ሁለቱ እርስ በርስ ሊበላሉ ለምን አንተ ነው ዘምበል ያለው አንተ ለማንኛውም ያው የሽ እንዳለችው ስጋ ቤት ካዘዝን በኋላ ኬካዌ ከፈለግን ለጃኪ ነው እሺ አንድ ኩሎ ነው አንድ ኩሎ ነው አ አብራራልን እስቲ አይ አሁን ላይ ሳስበው ሲያንሰኝ ነው ለምን ጥሌ ባጨ ደውሻል ረካኔ ነው ተበቀለኝ በነገራ አምሽቼ ነውና የጾም ያጃ ነው ለቤት ወተት ስጋ ምናም ይጃል እና እየተጫወቱ ለካ ሰዓት ይሄዷል አምስት ጾሙ ሊገባ 30 ደቂቃ ምናም ነው ቀረው በቃ ለዛ ብዬ በመጥበት ነው የሚሄደው አንተ እኔ እንደዚህ አይነት ደንግጬ በህይወቴ ሰው ሞቶብኝ እንዲደንግጫለ ኦኬ ለአምስት ለስድስት ከበቡኝ አባቴ እንደዚህ አይነት ጨቦ አይቻለም እንደዚህ ያዘው ሻ አይቻለም ሁሉ ነገር ይኔ ያዘው እዛ በጣም ደንግጫለ የምር አለመጣ ነው የሚራሱ እዛ ሰኛባ ቤት እጄ ላይ ደረሰ የኩርቱ ፌስታል ጫፉ ደምዘን ይጆአለው ወስደውታል እንዳልና ደምስ በጣም የማረሰው ነው ተገዛ በጣም ደምስ እንኳንም ይዞታል ሄደ ለምን 5 ሰዓት ነው አይደል ቤት ሲገባ ወይ ጥፍስ ወይ ቁርጥ ነው ያላቸው 30 ደቂቃ ነው ይገድፉ ነበር በነጋት አይደል እኔ እንደቀለን ይሳ ነበር ለሰዓት ነበር እሺ እና መሰግናለሁ በማስከተል በታምንም ባታምንም ወደሚለው ፕሮግራማችን ነው እናልፈው በቅድሚያ የምንጋብዘው የፍልፍሉ የሽንና የአሌክሶን እንግዳ ይሆናል ሰብለ ፈይሳን ወደ መድረክ እንጋብዛታለን ሰብለ ፈይሳን ፍልፍሉ ሰብለ ላንተ ምንድናት አንቂ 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 የሺ ሰብለ ላንቺ ምንድናት ኦ ሰብለ ፈይሳ የአምስት አመት ጓደኛዬ እሺ አሌክስ ሰብለ ላንተ ምንድነው? አድናቂ ሰብለን ፍልፍሉ አንቂ ብሏታል የሺ ደግሞ የአምስት አመት ጓደኛ ይብላለች አሌክሶ ደግሞ አድናቂ ጀመር ከፍልፍሉ ጀመር ሞቲቬሽን ስፒቸር የት ነው የምትሰራው? አንቂ ማለት እነዚህ አንነኮኮ በእንግሊዘኛ ስፒቸሮች ናቸው እንደ ዳይ ድሪምስ ምናምን አንቃቂ ናት አይ አንቂ ቤት ቤት ነው? አይ አንቂ ነች። ከንቅልፍ ነው ጧት እንትነቀር? አይ ታነቃኛለች። ታንቀኛለች ነው ታነቃኛ። እጇን ላይ ተመመስከር አንቂ አንቂ ታነቃኛለች። ንቁ ታርጋለች። አንቺ ንቁ ምን ያረጋው ምን ዋን ነው የምታየው? የምትነቃበት ነው አንተ። የሺ ጋር ነው ስንት አመታችሁ ነው አምስት አመት ጓደኛ ማነሱ ነው ማነሱ ሰብለ ፈይሳ እ ሰብለ ፈይሳ ምንድነው የምትሰራው ምንድነው ስራው ከጓደኛዬ ነው እኮ ስራ ያላትም ለምን ያደረግላት ቆይ ቆይ ለምን ያደረግላት እንዴ አይ ጓደኛዬ ናት በጣም ባለውለታይ ብዙ ያሳለፈን አዎ ምንድነው የምትሰራው በጣም እንዴ ስለስራው ለምን ስለጓደኝነቷ ነው እንጂ ስራውን አታቂም አይ አላቅም አይደለም አቃለው ግን በቃ ምንም አያስፈልግም አልነቀም ግን ጓደኛዬ ናት ምን ነው እኔ ደመወዟን አልጠየቅኩ እሺ አይ ኖ በቃ ሰብልዬ በጣም ማውዳት አንተማ አልጠየቀ አይ ስራ ነው ኖ የሺ ጋር ነው ያለው እሱ ያለ ያለው ጓደኛሽ ከሆነች የምትሰራውን ነገር ልታጠቅ ለደግነት አስተባራ አልነግርም ተፈራይት ነው እሺ እሺ እንዴ ቡልቡል አከኔ ጋር ነው እንዴ ያ ደሞ ይዳሉ ቀርበኔ ደሞ አንቂ አቤት ነቄ አሌክስ ላይ ሂዱ አሌክስ አቆይ ስንት ያነቃች ስንት ያነቃች አረው ለኝ እንደነቃች እነት አ እሺ አሌክሶ አቤት አድናቂ ነች ስንት አመት አደነቀች አማ ገና 6 ወር
ያደነቀች ምን አለች ስታገኘ አደነቀች አረ ከዛ ምንድነው ምንድነው መስራው ምናምን አለች እሷ እንዴ ከረኛውኝ ነው እንዲያወቀች አይደለም አይ ስላታ እሷ ምንድነው መስራው ነው እኔ ስለሷ ስራ ምን አገኘኝ እኔ ያደነቀች እኔ ሰራውን እናንተ ምንድነው ምን አንተ ደግራለህ እሺ የምናው እናንተ ደሞዝ አላልጠይቅም አይ አትም እኮ ሰራት የኔ አድናቂ በጣም ከባድ የኔ አድናቂ እሷ ናት እኔ ልሰድ ለቂያቻ በምን ስራ ነው ያደነቀች እንትን ይያለው እርሻ ላይ ሳቂ አይደለም በየትኛው ስራ ይለያል ነው ሚዲያነት እኮ የትኛው ስራ በዚህ በዋሽ ሆኝ በስልክ ደውላ ያደነቀች በአካል መጣ ያ በስልክ ነው አረ ስልክን ታቀው ነበር አይ ስልክ ያገኘች ከየት ከሚያቀኝ ሰው ወድቆ አይ ካል እንዳንተ 33 10 ነው ይዘን እሺ አስቀየ ደም ገዛ ቆንጆ ሞባይል ነው እሺ እሺ ጓደኛ ጓደኛሽ ናት ወይ ጓደኛሽ ተቆጪናት ፈገግታው ጥሩ ነው ሳቂታት ወይ ጸባው አግብታለች ዳር መሰል እንዴ ጥያቄ ባህሪ ምን ያሳያል ወይ ስንት አመት ጓደኛሽ ናት 5 አመት እሺ ቤተሰቦቿን ታውቂያለሽ እንዴ እናቷ ማን ነው ስማቸው? አይ በቃ በቃ እንወጣ ተነጋገሩ ተነጋገሩ እየሰማን ይሄ የራሷ የግል እንት ነው አላችሁ ቆይ ቆይ እሺ ምን ትገምቻለሽ ቅድሚያ ላንቺ ለእንግዳ አይዞሽ ማን ላይ መስል እንደ ቤትሽ አስ ማን ይጀምራል ማን ላይ መስል አንተ ፍልፍሉ ጋር ማርቆስስ እኔ እኮ ያቺ የሽን ላምናት የሽን ጥሩ ነበር እኔ የሚሄድኩት ግን ዲቴል ማትነግርህ ጓደኛዬ ናት ካለች ሊሆን አይችልም ግን ያው እናንተ ዝም በሉ ያው ያው የሺ አስበ በራሱ ጀግኖች ናቸው ጨዋታ ስለሚችሉ ሰክታት የሺ በጣም አይለኛ ናት አቃለ ምናልባት ጓደኛዬ ባህሪዋ ምንድነው ምናምን እኔ ደበቀችን የሷ ጓደኛ ልትመስል ትችላለች ግን አንቂ የሚለው ቃል ትንሽ ገስቶኛል ፍልፍሉ ጋር እኔም ፍልፍሉ በርሰን አድናቂ ዋድናቂ ትመስለኛል አሌክስ አንቺ አሌክስ በረከት ማርቆስ ግዴለም ጠልዬ ግዲህ መቼ ትችላለህ አንቺ ልጅ ምረጥ የኔ እንግዳ እንግዳ በቃ ሳብ አልቀየረም አንተ እኔ በረከት ላይ በረከት በርሰን አሌክስ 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 ሰብለ ትክክለኛ ግንኙነት ያላት ከአሌክስ ወይም አድናቂ ካለው ጋር ባብራጫ ድምጽ ማለት ነው ወይ ፍልፍሉ ጋር ነው ያለው ሰብለ እንኳን ደህና መጣሽ እንኳን ሰላም ቆያችሁ እስቲ በራስሽ አንደበት ሙሉ ስምሽን ለተመልካቾች ንገሪ ሰብለ ፈይሳ እባላለሁ የመጣሁት ከአዳማ ነው ከአዳማ እሺ ቆይ ከሶስቱ መካከል ትክክለኛ ግንኙነት ያለሽ ከማን ጋር ነው ከአሌክስ ጋር ከአሌክስ ጋር ዋው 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 ቴንክ ዩ ቴንክ ዩ ቴንክ ዩ ቴንክ ዩ ሰብለ ፈይሳ ከአዳማ ስለመጣች እናመሰግናለን። ንገረን አሌክስ በጣም በጣም ሸሙ ስለ ሰብለ ንገረን። አዎ ትልይ በጣም ነው ሙድ እኔ ስለምሸሙ ደስ ይላል። አንተኛ ቤት ነው መኖር ያለብህ ተመጀረኝ ነበር ይላሉ እኮ ብዙ ሰዎች። አዎ አሌክስ በቃ ሁሌ ይሸውዳል ይሉኛል። አዎ እሱ አይለኛ ነው አይኔን ስለሚያይ አሁን ወደ ሰብለ ወደ ሰብለ በነገራችን ላይ ሰብለ ፈይሳ ማለት ዋሻው እንዴ ከተጀመረ ጀምሮ የምትከታተል ከነቤተሰቧ አስተያየት የምትሰጠን በጣም የምትወደን አድናቂያችን ናት። ዋው እና ለዚህ ፕሮግራም ያመጣው እንደዚህ አይነት ደሞ ተመልካቾችም አሉ። በጣም ነው የምንወደው በጣም በተለያየ በማህበራዊ ድረገጽ ምናምን እናነባለን ዩቲዩብ ላይ ምናምን ያለውን ኮሜንት እናነባልና ለምታደንቁንም አስተያየት ለምትሰጡንም ሁሉ በአባይ ቲቪ እና ዋሻው እንደ ስም ከልብ አመሰግናለሁ። ስለዚህ ሰብሊ የኛ አድናቂያችን ነው። ሰብሊ ስለ አድናቂሽ አንዳጭ ነገር ስለ አዳማ ስለ አዳማ ስለ አዳማ አህ በጣም ነው እናንተ ነው የሚወዷቸው ያ እስክርማ ፍና ኡፍ ብለው ነው ነው አዳማ እሺ በጣም ይወዱናል። አዎ እሺ እና እኔ ደግሞ በጣም አድናቂዎች አድናቂያችሁ ነኝ ከነቤት ሰዎቻችን ቴንክ ዩ ምንድነው የምትሰሪው? እኔ ጸጉር ጸጉር ማረሚያ ነኝ። አዎ ጸጉር ሰራተኛ ነኝ። ምን የሚል ጸጉር ቤት ነው የምትሰሪው? ሚሚ የቷካ
ዋርካ አካባቢ አለሽ ማለት ነው ሰለ ስለመጣሽ እና መሰግናለሁ ሰለ ፈይሳል በየከተማው የሚገርም ነገር ብዙ አሁን በቀደምታ ፍልፍም ነበር ከሐላባ ሐላባ ቁሊቶ አዎ ከሐላባ ቁሊቶ በጣም ተሰብስበው አድናቂያችንን ሐላባ በዛውም ሐላባን ጠርታችሁ ዋሽው እንደ ላይ ሰላም በሉን ብለዋል ሐላባዎች ሰላም ብለናል አንድ ቀን ሐላባ እንሄዳለን በፊት አዎ ተደጋጋሚ ከዚህ በፊት ሄደናል አሁን ደግሞ እንደ ዋሽው እንደ ሆነን ሐላባ ቁሊቶ እንመጣለን ለማለት ነው ለሐላባዎች ሁለላ አንዶናል የሺ በነገራችን ላይ አቤት ያስቴረን ዘፈን ሰምታችሁታ? አኛ አስቲ በል አሁን እኔ ያው አቃታ ያስቴረን ታሰማን አለ ቪክቶሪ አስቲ ታየኩልኝ ምናለችኝላል እንጀቱን ሰብሮልኝ በመሸከሚያችን አውሃውን ከርቶልኝ በመሸከሚያችን አስበ ተክዞ ሄደ ወዳጃችን አስበ ተክዞ ቢሄድ መላድርገው አስበ ተክዞ ሲሄድ መላድርገው በጊዜ ከሄደ ጨዋታ ካመረ አይበቃ ወሰለችን አይደል በኋላ እንደገና ተመልሽናል በእነሱ ወሰለችን እንደላ በዚህ ዘመን እንዴን ኩመለሳል አይዞሽ ነይ ነይ ወጣን እቺ ያስቴርን እቺን ዘፈን ስጋ ዘፍኖልኛል አረ ማምን ጭቅና ጭቅና ነው ቀልጥ ቀልጥ ስጋ ስጋ ቤቱ ወድ ነው አሁን እሺ አይቼው ሚጥሚጣ ከዛ ይሄን ያለ ምን አለ አስቦታል ከቤት ምን ላድርገው ብር የለኝም ማለት ነው የሺዬ በጣም አርገና መሰግናለሁ በኋላ ደግሞ አንዲት ደግሚና ትመልሽናለሽ ማለት ነው ወደ ዋሻው እንደናልፋለን በርሰር ታሪክ ነገርል ወልጄ ልጄን ረስቻለሁ አ ምን ብዬ ወልጄ ልጄን ረስቻለሁ ረስቻለሁ ኦ ማይ ጋድ ስንት አመት ምረት ላይ 2000 ካው አይ 97 አመት በፊት አምስት አመት አይ 97 ከሆነ ብዙ ነገር ይረስ አይ ከአምስት አመት በፊት ኦ ማደንዘዣ ላይ ነበርሽ እኔን ተጠቅኝ አይ ተሳስተ ነው እኔ ማደንዘዣ ላይ አልነበረች ሆስፒታል ላይ ወለድሽው ባይ ቤት እና አዋላጅ ነበር አዎ ቤት ምን ነው ምነው ደነዘዛችሁ አይደለም ምነው አዋላጅ አንተማ የለም ዳዋላጅ እንሰራታ ምን ተላለ የሽ ጠይቀስ ያቄ ከሌለሽ ተነጋገር አጠይቃለሁ ምልሽ ልጁን የረሳ እናት የመጀመሪያው ነሽ እና እንዴት ረሳሽ ምን ምንድነው እሱ ማደንዘዣው ነው እንዳልል እንትን ውስጥ ቤት ውስጥ ነው የባዋላጅ ወለድሽው እና እንዴት ምክንያቱ ልጅሽ ተወስዶ ነው አጠገብ ተነበረም ልጁ ተኝታ እና በእንቅልፍ ልጫረሰች ማከረቱ ለደበት ልጫረሰች ይዞ ልጅ ይፈጥጥ እሺ እና ምን አልገባኝ ቤት ሰዎችሽ አንተ ተወስደውት ነው ነው መውለድሽን ነው የመርሳት በሽት አለብሽ አልገባኝ እኔ ራሴ ያልገባኝ ማለት ግራ ገብቶኛል ራስሽን ሰታሽ ነበር ስትወልጂ አይ አልሰጥም አልሳትኩም እና ውልድ አርከሽ ረስተሽ ተነጋገሩ አይ ያልገባኝ ከወለድሽ በኋላ ነው ወልጄ ልጄ ነበርሽ ወልጄ ልጄ ረስተሽ ወልጄ ረሳው እንቅልፍ ይዞሽ ሄዶ ነበር ከወለድሽ በኋላ እንቅልፍ በጣም ረጅም ሰዓት ይዞሽ ሄዷል ወዲያው ነው ተወሰነ እንዴ ለምን ከዚህ አንተ ምንድነው አንድ ሰፈር ነን በነገራችን ላይ ይቅርታ ደምስ እንዴ ቆይ አንድ ጊዜ ይቅርታ ቆይ አንድ ጊዜ አረ በጣም ነው ምንም ተው ያው አዳምጡ እኛ ሰፈር ያው ይታወቃል ያው አንድ ሰፈር ነን እሺ
نفاس سلكنن عند سفرنن بذا لي يسوا يسوا لدت بهيره تياتر اكبرن اكبرن الموق ادرغن كذا بوالا ستولدنن بلانيال اه يراسنا اكبرها تناغاغرو تناغاغرو اون نو انا وشات هوسبيتال بيور غنزبون ياسرسات نلال اهو دمو زقالبوا ليون يشلال هوتشي ماركو سيرانا هوسبيتال اكو اهو نيجولجي ايدلم يبالو غزيتشي اهو انا بيت نوالش يا شي منالش انا وشات فلفلو منال يا باليكسن اونت نو اشي يا ماركو سيرانا اونت اشي انسسون سغان انسسون اه بنسن ولجي لجين رسيتشالو يالچون بابلاچا دمص فلفلو يشينا عليكسو بابلا قرب صونت نو بلوان اهم بيرسل ياوراچو نغر اونت نو وشن ها ادي انت كوم كان انا ما بوا لا يتك نو ماكونال شو لجونان شو كراتي انيال شو نغيرني سي تاريخو اونت تاريخو هول غزي يغرمنيال معنات منالبات ليلى منات لهي نغر تفطروال لالو ለወልድ የገባሁት አናንያ ነበርና የዛሬ 8 አመት አጋጣሚ በዚህ አጋጣሚ ልጄ እንኳን ተወለደ ያድዋ ለት ነው ልደቷ አይቱ ለና አረፋት አይቱ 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 እና የዛሬ 8 አመት ለወልድ ስገባ ፈርሜ ነው የገባሁት ያው ስት በሰርጀሪ ስትወልዱ ፈርማችሁ ነው የምትገቡት አውቀዋል ከዛ ከተገላገልኩ በኋላ ለሆነ ለ30 ለ40 ደቂቃ ከሙሉ ማደንዘጃ ስለነበር የተሰጠኝ ስነቃ ራሴን ነው ማዳመጠው ለምን እንደነበር የገባሁት ከዛ በኋላ ደግሞ ሰርጀሪ እንደሆንኩ ተዛለኝ ከዛ ፔኑን አዳምጣው አያመኝም እንዴ ምናምን እና በዛ ሰዓት ውስጥ ልጅ ልወልድ እንደገባሁና ልጅ እንዳለኝ ምናምን ረስቻለሁና ቤተሰብ ነው ልጅቷን አላመጣትም እንዴ ምናምን ሲሉ ስሰማ አሃ ለካ አዲስ ልጅ አለ ማየው ለካው ልጅ አለው መጀመሪያ ራሴ ላይ ነበር ሐሳቢ ለዛ ነው ስማማ ዮስቲና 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 ምን ማለት ነው የክርስቶስ ሙሽራ ማለት ነው ለክርስቶስ መስዋዕት የሆነሽ ናት ዮስቲና አዎ እንኳን ተወለድሽ ብለናል ያን ሳንዲ ነገር ያለሽ በነገራችን ላይ ያው ብዙ እናቶች ጋራ ስናወራ ወሊድ ላይ ማደንዘጃውን ቢኖር አፋቸው የተንተባት ልጄን ነው የሚሉት መጀመሪያ ብዙዎቹ እና አንቺ ጋር የተፈጠረው ነገር በጣም ስለገረመኝ ነው ማመሰግናለሁ ሁለት ኩሎ ነው አለ ሁለት ኩሎ ሁለት ኩሎ አይገኝ አይገኝ የሺ ታሪክ ንገሪኝ እሺ እኔ ታሪኬ ምንድነው ሞባይሌ ዘፈን ሞባይሌ ባንድ ዘፈን በ500 ካሬ መሬት ተሸልሚያለሁ የሺ የቆንጆ ሳይተጥለኛ ባለመሬት ዋላ ኦኬ ባንድ ዘፈን 500 ካሬ ተሸልሚያለሁ ባንድ ዘፈን 500 ካሬ ያ እኔ እኮ 13 ነው ዘፈንኩት አንተ ቀብር ቦታ ነው የሚደርስ እኔ ቀብር ቦታ ነው ታጂቋል የት ነው ድጅጋ ምን በሚል ዘፈንሽ ምን በሚል ሶማሊኛ በአማርኛ ዘፈን ምን በሚል አኒጎ አኒ ጎ ይሄ ዘፈን አንድ ሽም ካራ በጣም ተወዳጅ ነው አንድ ሽም ዲያስ ማን እየሰጠሽ ክልሉ የበነበ የዛን ጊዜ ነበሩት የ አረኒ ለማን ዘፈን ማን ሰጣለ ማን ማን ክልሉ ክልሉ አለ ክልሉ ምን አልከኝ ማርቆስ ማርቺ ምን አልከኝ ዘፈኑን ብቻ ጠርተው ነው በክብር ነው የሰጡሽ በህዝብ ፊት ወይንስ ተጠርተሽ ነው አሽገው ሰጡ አይደለም ተጠርተሽ ነው ተጠርተሽ ነው አዎ እዛ ለስራ ሄጄ አዎ ተጠርተሽ ስራውም ጥሩ ስለነበር በወቅቱ አዎ ከዛ በቃ የዛ የነበረው ቴክኒክ ነው ስፔሻል ሴሪሞኒ ነበረው አዎ ዝግጅት ነው ኮንሰርት ነበረ አዎ ከዛ በኋላ ኮንሰርቱን ሲጨርስ አዎ በቃ ተጠራው ቢሮ ተሸለምኩ የት ሰፈር ጅጅጋ ከተማ እኮ ጅጅጋ ምኑ ጋር አካባቢ 01 ምኑ ጋር ነው ወዴት ነው 01 ነው በቃ 01 ቀበሌ በቃ ከዚህ በላይ ማዝም ዘይ ዘፈኗን ትንሽ በይልኝ ዘፈኗን በይልኝ ያሰጣል ያሰጥም እስቲ ነው እንዲ ተሰጣጣ አኒጎ ወህበዳን ቺሪ ወልባ ከከራልባ ኢነጓ በሪስቴ ኦ አይ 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 አይ
እንወስድ አምስት መቶ እንዲጨምሩልሽ በማክበር አንድ ሺህ እንዲያርጉላት እኔም ጨምራ እውነት ይመስል እንዴ ለዚህ ዘፈን እውነት ይመስል መሰለ እውነት የምንልበትን ምክንያት ማሳወቅ ታቋላለን የምንልበት አሁን እኔ ይሄን ላሳማኝ የሆነው የኪነ ጥበብ ሰዎች ለን ብዙ ሰዎች ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር እንደመሆኗ መጠን ብዙዎቹ ያንን ብሔር ከኢትዮጵያ ወይንም ከዓለም ሲያስተዋውቁ ክልሎች በተደሰቱ ጊዜ የሚሰጧቸው ስለሆነ አዲስ ነገር አይደለም ሊሰጧት ይችላል 500 በዛ እንጂ ጥሩ ነው እሺ አንቺ ቤተሰብ አምነንኩ በቃ እውነት ነው ማን ያሳመነሽ እሷ ናት ጥላሁን አይ በቃ በዚህ ስራ አው ጥሊ ማርቆስ እኔ አንድ ነገር ልጨምር ይችላል እነታው ላይ ምናልባት ጂግጂጋ አይታችሁ እንደሆነ በሙዚቃ ያ ከጥግ እስከ ጥግ ሙዚቃ በጣም ይወዳሉ ያቃሉ ስለዚህ ይሰጧታል 600 እንደሆነ ይሰጧታል የሺ በአንድ ዘፈን 500 ካሬ መሬት ተሸልም ያለው ያለችውን ጥላሁን ልፈነም ማርቆስም ባብራሩት መሰረት ካሬው ግን በዛ ጥሌ ቤርሰንና ማርቆስ እውነት ነው ብለዋል አሁን የሻወራችሁ ነገር እውነት ነው ውሸት ነው አ እስቲ ቆይ ነው ውሸት ነው ክቡራንና ክቡራት ተመልካቾቻችን ውሸት ነው ቆይ ቆይ ይሄን ነገር ቆይ ቆይ ባልሜ ነው ቆይ ይሄ ነገር ውሸት ብቻ ሳይሆን ማመልከቻም ነው ነው እኔ ማጠቂት ነው ማመልከቻ ስለዚህ ጅጅጋዎች አስቡበት ያው ያልኳሪፍ ማመልከቻ ነው ደሞ ይሆናል ትንሽ ዘንግተውት ነው እንጂ ይሆናል እንጂ ጅጅጋ የደን ሱራን አወቀ ያ በረከትና ነኝ ሱራ እንዴት እንዳደረገችልን ለኛ 250 ሺህ ብር ሰጣ ለበረከት ሙሉ ነገሩን ሰጣ ማአት ነገር ነው እንደውም አድርገው አሜሪካን ልትሄድ ነበር እንደውም በሶስተኛው ቀን እሱ ነገር ስለዚህ እንደጀራፍ ናቸው ጅጅጋው አሪፍ ናቸው እሺ ቢነሽዬ ለምናው የአባይ ቲቪና የዋሻው እንደ ተመልካቾች በሶማሊኛ ሰላም ታቀርብ ይለን እስቲ ወሪያ ሃዬ ሃዬ ከወረን ከወረን ፈአንታ ሃይ ነበድሚያ በሽ ነበድሚያ ነበድ ነበድ አዎ ታገኘ ና ና ና ና ና ና ና ና ና ለማንኛውም 3 ለ2 ሆነዋል 3 ለ2 ሆነዋል በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው አሁን መንጋብዘው የጥላሁን የቤርሰንንና የማርቆስን እንግዳ ይሆናል የሺ ተሰማን ወደ መድረክ እንጋብዛታለን የሺ ተሰማን ጥላሁን የሺ ላንተ ምንድናት ጓደኛዬ ነህ ቤርሰን የሺ ላንቺ ምንድናት ከየሺ ጋር ምን ተዋወቀው ሰኔ 30 ስንሰራ ነው ኮስቹም ዲዛይነር ነበረች እሺ ፕሮሰስ ለማድረግ ማርቆስ ወይ የሺ ላንተ ምንድናት የሺ የታክሲ ረዳት ነች እሺ ጆርናቶ ሳሰራ የሺን ጥላሁን ጓደኛዬ ናት ብለዋል ቤርሰን ደግሞ ሰኔ 30 የሚለው ፊልም ላይ ኮስቹም ዲዛይነር ናት ብላለች ማርቆስ ደግሞ የታክሲ ረዳት ናት ብለዋል ከጥሌ ጀምሩ ስንት አመት ሆናችሁ ጓደኛዬ አንድ አራት አመት ይሆነ ስሟ ማን ነው ከና አባቱ ጀማ ጀርባ ሰላም አይለ እምልህ ማስተካከለ ወደ ወደዛ ለምን ምትጠይቃለህ ተረስም ብዬ የሺ ነው እንደምትጠይቀኝ አብሮ ነበር አይ ቤርሰን ነው ቤርሰን አይደለም የሺ ነው እሷም የሺ ስለሆነች ሰምታ ሳቀ እኮ ነው ሰኔ 30 ላይ ገባን እኮ ይቅርታ ጥልዬ ማን ነው ስሟ የሺ ተሰማት ባላለች እሺ ሰኔ 30 ላይ ምንድን ነው የምትሰራ ኮስቹም ዲዛይነር ነበርች ስልኳን ልገል ስልኬ ለማ እዚ በቃልሽ አታቂው እንዴ አላቆም ሰኔ 30 ከተሰራከው ምናልባት 8 አመት 7 አመት ዛሬ እንዴ ተገናኛችሁ ያው ተገናኘ ማርክ ወይ የጥናህ ነው አጭናኝ አይደለም እኔ ታክሲ ሰራለሁ ሚኒባስ ሰራለሁ ከመስቀል ፍላወር ከአጉና መስቀል ፍላወር ኦሎምፒያ ጫፍ ማለት የዛን ጊዜ እሷ እኔ ጋር የታክሲ ረዳት ሆና ሰርታለች እንዶ ምንድነው መስራት
አሁን የራሷ ቢዝነስ ጀምራለች። እድገት አግኝታ ሆስተስ ሆነ? አይ አይደለም ከባሉ አዲስ ድርጅት ከፍቶ እዛካ ከሱ ጋር ተሰራ። ከአጉና ኦሎምፒያ ጫፍ እኮ ምን ምን ይያለች ነበር መጣ። እሷ መስቀል ፍራውር 41 ትልና አቤቱ ታረከው እንደዚህ አይደለም። እንደውም ይወልድ ይወልድ ይቅርታ ለማስተዋወሲያ እሷ የመጣችው ከክፍለ ሀገር ነበር ከደሴ ነበር የመጣችው። ከደሴ መጣ አባቷ ናቸው ጥበቃ ይሰሩ ነበርና እኔ ቤት አጠገብ አባቷ ግድ የለም እባክህ ሆነ ስራ ሰራ ሲሉ እኔ ወያላ ላርጋት አልኩ። ከዛ እሷ ትበጠብጠኝ ነበር የከተማ ረዳት አልፈልገም ብዬ ከገጠር ባስ መጣ ይሻለኛል ብዬ በሁለቱም ደዞሮ ኤርፎን ሰክቶ መርከ መርከ ይላል ቆሞ ከመርካቱ ብዬ ዘፈንኩላት። እና መስከቋት ተስፈል አንተ ቋት ተስፈል አንተ ቋት ተስፈል በዚህ ማለት አንተ ምን አልሽ? እሺ አንተ አትስፈል እኮ እንዴ ወስ ለረዳት አትስፈል ለረዳት ተስፈነ ተረጋጋ። እሺ ስትመጣ እነዚህ ራሳቸው አንተ ልጅ ስትስ አንተ ዝም በል ያ እንጀራናቱ እንባለ እሷን አንከራ ካምባትዩ ደሴ ገባ ተስፈን ትረደቴ ባንዴ ባንዴ ከማር ባንዴ እኔ ምን ነው ታውቹ ያረኔ ነኝ ማቃባደኝ ናት ታውቹ አው እንደዚህ አልፋቀ ማን ይመስል ምን ሰኔ 30 ሰኔ 30 አይ አፍንታ ሶል ጣላውንም ጓደኛዬ የሺ ትክክለኛ ግንኙነት ያላት ማብራጫ ድምጽ ከማርቆስ ጋር ነው ብለዋል። አይደለም አብላጫኛል እነሱ እኮ ናቸው አብላጫ አናቃቱም። ምን ነው የሺ ትክክለኛ ግንኙነት ያላት ከማንም ጋር አይደለም ብለዋል። ብለዋል የሺ እንኳን ደህና መጣሽ። እንኳን ደህና ለተመልካቾች ሙሉ ስምሽን እስቲ ነይ። እሺ የሺ ተሰማ አባላለሁ መሐላቹ በመገኘቴ በጣም ደስ ብሎኛል። አድናቂያችሁ ነኝ። ትክክለኛ ግንኙነት ያለኝ ከማርቆስ ጋር ነው። ከማርቆስ ጋር ማርክ አሌክስ አገኘን ብዬ ነበር። አስገን ሰጣውራለሁ ፎይ ማርቆስ ነበር። ያው ማርቆስ እንደምታውቁት የ54 ልጅ ነው። እኔ የ50 ቀበሌ ልጅ ነኝ። ቴአትር አብረን ተወና እንሰራለን። በጣም ነው የምንተው። ወቅ ያለ ጭብጨባ ይገርምሽ ይሽዬ ምንም አናወራ። ከ50 ቀበሌ 50 ቀበሌ 50 ቀበሌ ተመልካቾቻችን 3 ኩሎ ነው 3 ኩሎ ነው 3 ኩሎ ነው። አለየ አይደል? በጣም ዛሬ ደርቢ አደገኛ ከነ እንነጋገር ደርቢ በጣም አይደል? ወደ ዋሻው እንዴት እናልፋለን? ጥሌ ታሪክ ንገረን። ለህልሜ ህልም አይቼለት በህልሜ ህልሙን ፈትቼለታለሁ። ወቁሪ ተበቀለ። ለህልሜ ህልም አይቼለት በህልሜ ህልም ፈትቼለታለሁ። የማግጥም ነው ህልሙዬ ነው አይደል? ግጥም አይደለም። ለህልሜ ህልም አይቼለት በህልሜ ህልም ፈትቼለታለሁ። ማይተኝታ አንድ ሲመቸኝ ተኛለሁ አይደል? ህልሙዬ ነው አይደለም? ኦኬ እኔ ናሶጣ እኔ ተኝቻለሁ። ለህልሜ ነው ህልሜ ያየሁት እንዴ? እኔ በህልሜ ነው ህልሜ ያየሁት። ለህልሜ ጠየቀኝ። ለህልሜ ህልም በህልም ውስጥ ያለው ለህልሜ ህልም ፈጣው ነው። ህልሜ ያየ በህልም ላይ ነው። አንኮ ደራሱ ህልሜ ያየው አይደለም ህልሜ ያየው ነበር። ህልሜ ህልም አየ። በደንብ ማብራሪያ ልስጥ። ህልሜ ህልም አየ። አታብራራልኝ።
ህልሙ ህልም ፈታለ ህልሙ ንግሪ ያለን ሰዎች ነን ህልሙ ህልም ያበቃቸው ይላል ፈታው ምንድነው እኛ ነው ወሳሰን እሱ ጋር እንደዚህ በእልሜ ወስሰብ ምናምን ውስጥ አንገባምኛ ወስነና ባዳም ልቆሽ ታ ወስነና ባዳም ኩይላ ህልም ባልና ህልም ባልሩ እንዴ ምን እንደሆነ አናውቅም ህልም ላይ ያየሁት ህልም ላይ ያየሁት በረከት ለምን ሰው እንዲያው ካክቶት ነው ወራል ያር እጭጫል ምን ዶሊቲ ላይ ወለተ እንደዚህ አንድሜ ላይ ህልም እንደምንሽኛ ከተላውን ገልጽ አይደለ በህልም ላይ ህልምን ያየኸው ከዛ ህልሙ እንደው ህልሙን አንተ ራስህ ፈታኸው አይደለም እኔ እኮ የለውበት እኔ ታስከብኝ እኔ እኮ የለውበት እሺ እሺ ድገም ያልከው ህልም ያየው ህልሜ ህልም አየ ህልሜን ለምሙት ሲጠይቀው ህልሙን ህልም ፈታለ አዌ ስውር ስፈት ሰፋንቆ እኔ ነኝ ልውበት ባቃጥልኝ ስውር ነው ዛሬ በቃ ወሰን እሺ ውሸት እንደማጀቢያ ቢዛ ጥሌ በህልሜ ህልም አይቼለት በህልሜ ህልም ፈትቻለሁ ብቻ ባጠቃላይ ሲጠቃለል የህልሜ ጓደኛ ያለውን ፍልፍሉ የሽና አሌክሶ ውሸት ነው ብለዋል። አሁን ጥለ ያወራው ነገር እነት ነው ውሸት ነው። እንዴ? የልጅ ጽዮን ነው እንዴ? እውነት ነው። በነገራችን ላይ ጽዮን ያልኩት ይሄንን ታሪኩን የምትመዘግብ ፕሮዳክሽን ማናጀሯ ናት ጽዮንና እሱ ኩል ይያለ ስለሆነ የሷን ስራ በጣም ነው። ጥሪ አብራራልኝ እንዴት መሰላችሁ እኔ ታኝቻለሁ ህልም ይሄን ነገር ለሌላም ሰው ነግሬ ብዙ ግር ብሏቸዋል ግን እንዴት እንደሆነ አላውቅ እኔ ይለውበት ነገር ውስጥ እኔ ታኝቻለሁ አሁን ህልሜ ህልም አየ አሁን እኔ በህልሜ ውስጥ ህልሜ ህልም አይቶ ህልሜ ያየው ህልሜ ያየውን ህልም ፈታልኝ አለው እሺ ካምባሳ ጋር ቁጭ ብለዋል የሆነ ጓደኛዬም አለ ማላቃቸው ሰዎች ካምባሳ ጋር ቁጭ ብለዋል ያኛው ሶስተኛው ህልም ማለት ሶስተኛው ህልም ለሁለተኛው ፍታልኝ አለው ከዛ አይ ያየው ነገር ጥሩ ነው ምናምን ሲለው ይታወቀኛል እኔ ስነቃ እኔ ነኝ ያገባኝ ሁለቱ ተጨርሰዋል ሁለቱ ባለንሞች ስለዚህ ምን ነው ህልም ነው ዝንቅ ነው እኔ ተኝቻለሁ ህልሜ ህልም አየ ህልሜንም ሲያይ ያየውን ህልም ፍታልኝ አለው ሁለቱ ተፈታቱ እኔ ስነቃ ምንም አይመለከተኝም ሲሳይ ማርቆስ ነው ማርቆስ ነው የትጀል ሰሰው አያመላለሰ ወሰደኛ ይተሳው ሰሳ ወረሳሳ እኔስ ገባሁዳ በቆንጆ ልስፈገ ሸግያ አራዳ ዋው ጥላውን ቆንጆ ያንን ደስ ይሳይ ብለን እኛ ወጥተን ቆንጆ ፈታን ለስ ይሳይ ብለን እኛ ያ ጥሌ በህልሜ ህልም አይቻለሁ በህልሜ ህልም ፈትቻለሁ ብሎ ያልገባንን ህልም አሳይቶን አራ ለ3 ሆነዋል በጣም እንደዚህ በጣም አሪፍ ታሪክ ነው ለምን እነ አሌክሶ ይሄን ባት በህልም ባት መጣባቸው ኖሮ አይመጣ በተለይ ያለማ አሳምነን በህልም ሞከረ አራት ለሶስት ሆነ እሺ ፍልፍሉ ታሪክ ንገረን ጥላይን ጎትቻ አስገብኝ ቴንክ ዩ በገመድ ነው የራሴን ጥላ እኮ በገመድ አይ እዚህ ይዘው አዎ በጅ አዎ ጎትቻ አስገብኝ ኮንዲሚኒየም በላ እየጎተትከው አይደለም እቤት ነው አኖርማል ናልባት በረከት በጂ ጀንት ላይ ዘዩ ያው ጥላው የራስ ስለሆነ ጥላ የራስን ጥላ አልገባለኝና ጥላ ይያየውት ነው አብሮ ይመጣ በርጋ ሲደርስ አልገባለኝ
እና ጥላ ቆሞ እንዲጠብቀ ነበር አብሮ ይገባል እኮ አይ እንዴ አይ እና አስተባ አሃ ጎትታው ወፍራም ነበር አንቂው አንገቱ ጃንጥላ እኔ ጥያቄ አለ ጥላ ወፍራም ነበር በሩ አላስገባ ብሎ ነው አይደለም የራሴ ጥላ ነው ምንም አይወፍር ምንም አይልም የራሴ እና ምን አልከው አልጨቀጨከውም አይደለም አንቂ ጎትቻስ አስገባው እንዴ አቤት አማተው እሺ ምን ላይ አስቀመጥከው አስገብት ለፍት ተዋላም የራሴ እኮ ነው ፍለፍት ነበር እኮ መብራት ጠፍቶ ነበር? አይ መብራት መብራት ጠፍቶ በሻማ ምናልባት አይ መብራት መብራት ይያለ ጥላ መብራት ጠፍቶ እንዴት ነው ጥላ እሺ መብራት ይያለ ማታ ጥላ አይ ጥላ ወይ መብራት ጥላ ጃን ጥላ ነው ጥላ ጥላዬ ጥላዬ በምንም ይሆን ጥላዬ ነው አይደለም አይደለም በቃ ነው ነው ተረጋጋ አሁን ምን ቆይ እስቲ ቆይ ባርከው በደንብ አዳምጪ ይሄ ማለት ጥላ ነው ራሱ ይሄ በረከት ራሱ ጥላ የሆነ ሰው ነው በደንብ አስቢና ገምች ጥላዬ ይዤ ገብቻለሁ ማታ እንግዲህ ጥላ ይኖራል የሰው ልጅ ጥላ እና ከዛ እንግላይቸው ነው ምን ታያለሽ አብራር ተልቦል ቆይ አላለም ነው ታዲያ እንትን ነው ምን እውነቱን ነው እንዴት ጃንጥላም ቢሆን እንድናሸንፍ እኮ እሺ ጃንጥላም ቢሆን ዘክቶት ሲገባ ጥላው ይጣፋል ሁለተኛ ደግሞ ላይላ ያረፈ መብራት አይታል አሁን እኮ እሱ ገባና ጥላ ይቀረኩ ነው ከዛ ጎትቶ አስገባው ፍልፍሉ ያረጋል እኔ በምን እንዳስገባው ልንገረን እንጂ ያስገባል አረ ጣርቶትም ያስገባው ይችላል ፍልፍሉ እኮ ለእኔ ነው ግን እናንተ እንዳሳስት አልፈልግም አይ ግዴ በኔ ፐርሴፕሽን ግን ፍልፍሉ እውነት ነው እሺ ባንቺ ፐርሴፕሽን ምን ግራ ገባሽ አይ ፐርሴፕሽን ባንቺ ፐርሴፕሽን አይ እኔ አላሰማኝ ለምን ጥላ የለውም ይሄ ለምን አይ ጎትቶ እንዴት ያስገባዋል ጥላ የለውም እንጂ ጎትቶ ያስገባሁት እኮ ነው ያለው በምን እንደም ይጎትተው ጥላ እሺ እጥሌ ምን አልክ? እኔ እውነት። እሺ በዘን አንቺስ? አዎ እሺ ማርቆስ ስንት ጊዜ አመንሽ? እውነት እውነት እሺ ፍልፍሉ ጥላዬን ጎትቼ አስገብቻለሁ ያለውን ጥላሁን በዘንና ማርቆስ ጥላችሁን ፈራጅ አይደለም እሺ ለማርቆስ እንገራው ይሄን ኳሽን ግን በኔ ያላፊነት እንዳታደርግ እና በኔ ነው የግሌ ነው አንተ ትራ ያለው የግሌ ነው እሺ ጥላችሁን ፈራጅ አዎ እሺ ለማንኛውም ደሞዝ ቢሆን እኩል እንካፈል ትላለህ በአብላጫ ድምጽ እውነት ነው ብለዋል አሁን ፍልፍል ያወራው የሞት ሽረት ነው ተነሱ በረከት ጀምበል ላይ እስቲ ተነሱ የሞት ሽረት ጉዳይ አሁን ፍልፍል ያወራው ነገር እውነት ነው ውሸት ነው ወይኔ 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 አንተንም ግራ አጋባ ፍልፍሉ ነይ ኖዶታለና ከብሮታለን ቴጊያችን ባኮ የሆነ ነገር ይበሉነ ምን እንድላችሁ ነው የምትፈልጉት ደስ ያሉትን ቴጊ እኔ እንግዲህ ሁሉ ግዜ ፍቅርን መከባበርን መቻቻልን ነው መመክረውና ሁለታችሁም ከዚህ በኋላ በፍቅር አንድ ትሆኑ ዘንድ ብቻ ነው ምለምናችሁ ስለዚህ ተስማምታችኋል ከዚህ በኋላ እንዳትጣሉ አንጣላ ቃል ገብታችኋል ቃል ደግሞ ከባድ ነው እውነት ነው ተግባር ይፈልጋል እውነት ወሬ ብቻ አይደለም እውነት ስለዚህ በተግባር ተሳዩናላችሁ አዎ እኛ ምን ፈልገው ተግባር እውነት ወዲያ እንዳትጣሉ ቴጌ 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 እጅግ አርገን እናመሰግናለን ባለፈው ባላገሩ መጥቶ ነጥብ አስገኝቶላችኋል ዛሬ ደግሞ ቤልሰን እቴጌኑና መጣ አስታርቃቸዋለች ክብራትና ክብራን ተመልካቾቻችን በፕሮግራማችን ዘና እንዳላችሁ እናምናለን አብራራለን ጃንጥላይ
ጠብለይን ወደ ቤት እየገባ ኃይለኛ ዘናብ ነው አግኝቶታል ሰፊ አልገባለ ኦኬ ነው ግን ይጆት ይችላል የሽዬ አቤት ስሙን ያነሳው የማጫውታች ቆንጆ ነው ያሳሳል ብዬ የምላች የተረታ ሁለት ፍልፍሉ ላች የተረታ ሁለት አሌክሴ ሁላች ደስዬ እናመሰግናለን። በጣም እናመሰግናለን። ክብራትና ክብራን ተመልካቾቻችን በፕሮግራማችን እንደተዝናናችሁ እናምናለን። የዛሬው ተመልካቾቻችን ሆኖ ፕሮግራማችንን ያደመቁልን ቪክትሪ የፊልም ፕሮዳክሽን ይቅርታ ቀደምን ፕሮዳክሽን ያልኩት ፕሮሞሽን ቪክትሪ የፊልም ፕሮሞሽን ናቸው። እናመሰግናለን እናመሰግናለን። ቪክትሪ የፊልም ፕሮሞሽን ጠቅላላ የኪነ ጥበብ ስራዎችን ነው የሚሰራው። የፊልምና የመድረክ ትወናዎችን፣ የሙዚቃ የድምጽ አወጣጥ ትሬኒንግ፣ ሞዴሊንግ፣ በርካታ የኪነ ጥበብ ስራዎችን ያሰለጥናል ያቀርባል ማለት ነው። አድራሻው ቁጥር 1 22 ባታ ህንጻ አቤል ሲኒማ ወይም አሁን ዳዊት ድሪምስ ላይ ይገኛል። ቁጥር 2 መካኒሳ ወረዳ 2 ወጣት ማዕከል ነው የሚገኘው። የቪክትሪ ፊልም ፕሮዳክሽን ባለቤትና ስራ አስኪያጅ ቴድሮስ በቀለም መመስገን አለበት አብረው ማለት ነው። ስለዚህ ቪክትሪ ፊልም ፕሮሞሽኖች ዛሬ ፕሮግራማችንን ስላሳመራችሁልን በተመልካቾቻችን ስም እጅግ አድርገን እናመሰግናችኋለን። ደምሴ እንዲሁም ደረሽ ይቅርታ ደምሴ ቪክትሪ አባይ ቲቪን እጅግ በጣም በመውደድ አባይ ቲቪን አጋርል በመሆን የተገናኘሁት ከስራ አስኪያጃቸው ከቴዲ ጋር በስልክ በጣም ዋሻው እንደና አባይ ቴሌቪዥንን ከልብ እንወዳለን። ለኪነ ጥበብ ድጋፍ ደግሞ እኛም እናንተ የምትሰሩት ነገር ከፍተኛ ስለሆነ ወደናንተ እንመጣለን ሲሉ ዝም ብለው ተነስተው አይደለም የመጡት። በጣም ትሬኒንግ አድርገውበት ዳንስ 15 ቀን 20 ቀን ትሬኒንግ አድርገው በየቀኑም የሰሩትን ትሬኒንግ በቴሌግራም ወደኛ እየላኩ ነውና ለኪነ ጥበብ ያላችሁ ፍቅር ከልብ እናመሰግናለን ቪክትሪዎች። ቪክቶሮች ከዚህ በለው እስቲ ቪክቶሪ ቶሪል በለው እናንተ ያለው እና በበጎ ስራም ላይ በጣም መልካም ናቸው። ስለዚህ ላርቱም ጥሩ ነገር ስላላቸው በሁላችንም ስም ከነና ኪም እንግዲህ ያዋሽንደ ቤተሰብ ሆናችሁ እንደምትቀጥሉ እምነት አለን እንዲሁም እንግዳችን ሆናችሁ የመጣችሁ ተወዳጇ ተዋናይት ቤንሰንና ድምጻይት የሺን እናንተም ስለመጣችሁ እናመሰግናለን። ክብራትና ክብራን ተመልካቾቻችን በዛሬ ውድድር በሚገርም ሁኔታ የጥሌ የቤንሰንና የማርቆስ ቡድን 5-3 አሸንፈዋል። 5-3 የዚህ ፕሮግራም ምርጥ እውነት ወልጄ ልጄን ረስቻለሁ። የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ ለበሶማሌ ብሔራዊ ክልላዊ መንግስት ወልጅጋ ከተማ አስተዳደር ከንቲባ ጽህፈት ቤት ለመሬት ማኔጅመንት ኤጀንሲ ጉዳዩ 500 ካሬ ይመለከታል። ሳምንት ከሌሎች እንግዶች ጋር እንጠብቃችኋለን። ሁሌም አንደኛ ምርጫችሁ ስለምታደርጉን እናመሰግናለን። ሁላችሁም በያላችሁበት ሁላችሁም ሰላም ሁኑ ሰላም ሁኑ እናመሰግናለን። በጣም ቀላል ነው ሾው ማዝናኝ ነው የምንገኘው ባባይ ቲቪ ነው ሃ ሁሉም ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሻው እንዴ ነው በጣም ቀላል ነው ሾው ማዝናኝ ነው የምንገኘው ባባይ ቲቪ ነው ሃ ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሻው እንዴ